ሰላም ሰላም፣ እንዴት ናችሁ? የሰበር ሚዲያ ተከታታዮቻችን፣ ዛሬም እንደተለመደው ለጤና ጠቃሚ ናቸው ብለን ያሰብናቸውን የጤና ምክሮች ይዘንላችሁ ቀርበናል። አብራችሁን ቆዩ። ዛሬ የማካፍላችሁ በሶስት ወይም በ72 ሰዓት ውስጥ ቦርጭን ሙልጭ አድርጎ የሚያጠፋ መረጃ እነግራችኋለሁ። አብራችሁን ቆዩ። ከላይ እንደነገርኳችሁ ቦርጭን ልጥጥ አድርጎ የሚይዘው ሆዳችሁ የመወጠር አደጋ በላዩ ላይ ሲከሰት ነው። ይህ ደግሞ የሚከሰተው እነዚህን በማድረጋችሁ ነው። እነዚህን የማታደርጉ ከሆነ ቦርጫችሁ በ72 ሰዓት ውስጥ ወይም በ3 ቀን ውስጥ ይቀንሳል። ምክንያቱም ግማሹ እብጠት ስለሆነ በምትበሉበት ሰዓት ስለሚወጠር በዚህ ክስተት አማካኝነት ቦርጫችሁ ትንሽ ይሆናል። ስለዚህ አመጋገባችሁ ላይ ማድረግ ያለባችሁ ረጅም ሰዓት ቆይታችሁ ከሆነ የምትመገቡት ርቧችሁ ስለሆነ የምትመገቡት በፍጥነት ትበላላችሁ። በፍጥነት በምትበሉበት ሰዓት ደግሞ አየር እየቀዘፋችሁ ወደ ሆዳችሁ እንዲገባ ታደርጋላችሁ። በዛ ምክንያት ሆዳችሁ ይወጠራል። አየር ወይም ጋዝ በሆዳችሁ ውስጥ በከፍተኛ ደረጃ እንዲፈጠር ስለምታደርጉት ማለት ነው። በሁለተኛ የምነግራችሁ የምትበሉትን ፖርሽን ማሳነስ ነው። መጠኗን አሳንሶ መብላት ሰዓቱን ማሳጠር ነው። ለምሳሌ በአራት ሰዓት ልዩነት ከሆነ የምትበሉት በሁለት ሰዓት ልዩነት በትንሽ ትንሹ መብላት ነው። በሰውነታችሁ ውስጥ የጋዝ ክምችት ኖሮ ሆዳችሁ እንዲለጠጥ እንዲነረት እንዳይሆን ያግዛችኋል። ከዛም ባሻገር የአፈጫጨት ስርዓቱ ቆንጆ እንዲሆን ያግዛል ማለት ነው። ምግብ ሲፈጭ ቀለል ብሎ እንዲፈጭ ስለሚያደርግላችሁ ይህን ብታደርጉ እጅግ ይጠቅማችኋል። በሶስተኛ ደረጃ የማካፍላችሁ ምንድን ነው? የምትበሉትን ነገር በደንብ አላምጦ መብላት ነው። ይህንን ባለማድረጋችሁ ምክንያት እጅግ በጣም ሆዳችን እንዲነፋ ያደርገዋል። ምክንያቱም ዘርዘር አድርጌ ልንገራችሁ። መጀመሪያ ልትበሉ ስታስቡ ጊዜ እንዳላችሁ እርግጠኛ ሆናችሁ ተቀምጣችሁ መብላት ነው። በማወቅ ውስጥ ሆናችሁ መብላት ነው። ጊዜ ሰጥታችሁ ለምግባችሁ ማለት ነው። ይህ ስታደርጉ ደግሞ ቀስ ብላችሁ ዝግ ብላችሁ መብላት አለባችሁ። ዝግ ብላችሁ መብላት ብቻ ሳይሆን ያላመጣችሁትን በደንብ መድቀቁን አውቃችሁ ወደ ውስጥ መላክ መቻል አለባችሁ። ታዲያ ቴሌቪዥን እያያችሁ የምትበሉ ከሆነ መጠኑን መቆጣጠር አትችሉም። ሀሳባችሁም ተበታትኗል። ዝም ብላችሁ ነው የምታገኙትን ሁሉ የምትከቱት። ሌላው ደግሞ ከሰዎች ጋር እያወራችሁ የምትመገቡ ከሆነ አየር ቅድም እንዳልኳችሁ ውጭ ያለን አየር ከምግባችሁ ጋር እየቀዘፋችሁ ወደ ሆድ ውስጥ ይገባል። ያ ደግሞ የሆዳችሁን መወጠር ይከስታል። ስለዚህ ስትበሉ ረጋ ብሎ መብላት ማኘክ መቻል አለብን። ሆዳችን ቦርጫን ከሚያደርጉን ነገሮች አንዱ ስንበላ አውቀን ተገንዝበን አኝከን አንውጥም። የተለያየ ስራ እየሰራን እንበላለን። ስለዚህ የምንበላው ምግብ በጠቅላላ ከአየር ጋር እየተቀዘፈ ነው የሚገባው። ሁለተኛው በደንብ አይደቅም። ስለዚህ ሆዳችን ይወጠራል። ሆዳችን ሲወጠር ደግሞ ጋዝ ይበዛል። ጋዝ አስወጡኝ ይሏል። አራተኛ ጋዝ መፍጠር የሚችሉት ምግቦችን ማስወገድ አለብን። እነዚህ ምግቦች እንግዲህ ጋዝ መፍጠር ስለሚችሉ ሆዳችን እንዲነረት ያደርጋሉ። ለምሳሌ አተር፣ አበባ ጎመን፣ ወተት፣ አይብ፣ ቡኒ ሩዝ የመሳሰሉት አይነቶች በሰውነታችን ውስጥ ገብተው ጋዝ ፎርምድ አድርገው ሆዳችን እንዲወጠር ያደርጉናል። ከዛ ባሻገር የሚጠቅሙ ሆነው እንደ ስጋ፣ ዶሮ፣ አሳ፣ እንቁላል፣ አቮካዶ የመሳሰሉ አይነቶችን ግን ጋዝ ስለማይፈጥሩ ሆዳችን ውስጥ ምንም አይነት ጋዝ እንዳይፈጠር ሆዳችን እንዳይወጠር ማድረግ የምንችለው መንገድ ነው። አምስተኛ ደረጃ ማድረግ ያለብን ውሃ በደንብ መጠጣት ነው። ውሃ መጠጣት ለሁሉም ነገር ጠቃሚ ነው። በሰውነታችን የሚገኙ መርዛማ ነገሮችን ተጠርገው እንዲወጡ ያደርጋል። እርጥበት ያዘለ ሰውነት እንዲኖረን ያደርጋል። ከዛ ባሻገር የዳይጀስቲን ሲስተምን የተፋጠነ እንዲሆን ያደርግልናል። ውሃ በጣም ወሳኝ ነገር ነው። ለጤናችን ለቆዳችን ወሳኝ ነው። 8 ብርጭቆ ለአንድ ሰው ይመከራል። ስለዚህ በሆዳችሁ ያለውን ቦርጭ ማጥፋት የምትፈልጉ ሰዎች ውሃ አብዝቶ በመጠጣት ቦርጫችሁን እንዲቀንስ ማድረግ ትችላላችሁ። ስድስተኛው ደግሞ አሰር ያለው ምግብ። አሰር ያለው ምግብ ሁልጊዜ የሆዳችንን ውስጥ ወይም በአንጀታችን ውስጥ ጥሩ ንጽህናን እንዲያመጣ ያደርጋል። ሶስተኛ ምግብ በተገቢ ሁኔታ
በቪላ አማካኝነት ተመጥቶ እንዲገባ ያደርጋል። አሰር ሲኖረው ማለት ነው። አሰር ያላቸው ምግቦች ወይም ያልተፈተጉ ምግቦችን መመገብ በጣም ምርጥ ነገር ነው። ስለዚህ አሰር ያላቸው ፕሮሰስ የሆነ ምግብ የምትበሉ ከሆነ በተዘዋዋሪ ጤናችሁ ላይ ችግር አለ ማለት ነው። ፕሮሰስ የተደረገ ምግብ በጠቅላላ በውስጡ አሰር የለውም፣ ፋይበር የሚባል ነገርም የለውም ማለት ነው። ምንም ስለሌለው ጤናችሁን ንጹህ ጥሩ አያደርግላችሁም። በስተ መጨረሻ የማካፍላችሁ ክብደትን ለመቀነስ ታስቦ ሊቀር የማይገባው ትልቁ ነገር ስፖርት ነው። ስፖርት እንግዲህ ብዙዎቻችን በቀላሉ ልናስበው እንችላለን፣ የምንሰራው ስራ ይከብደናል፣ ደረጃ እንወጣለን፣ ከዚህ በላይ ስፖርት ምን አለ የሚሉ አስተያየቶች ይነገራሉ። ያ ግን ስፖርት አይደለም። ስፖርት ማለት የልባችንን ምት ሰቅዞ ይዞ ለተወሰኑ ደቂቃዎች የሚይዝ ማለት ነው። ያ ማለት ጥሩ የሆነ የጊዜ የምንወስድበትና ክሎሪን የምናቃጥ ጥልበት ነው። ስለሆነ ለሆነች ደቂቃ ሩጠን የምንመለስ ከሆነ ያ ስፖርት አይደለም። ስፖርት ማለት በደንብ ካሎሪን ለ30 ወይም ለ20 ደቂቃ የምናቃጥልበት ሂደት ስለሆነ ስፖርት መስራት አስፈላጊ ነው። ጡንቻዎቻችን እንዲጠነክሩ ለማድረግ ኤክሰርሳይዝ አስፈላጊ ነው። ሰውነታችን በጣም ልል ከሆነ ጤናችን ላይ ችግር አለ ማለት ነው። ስፖርት እየሰራን በሄድን ቁጥር ደግሞ ቦርጫችን እየቀነሰ ይሄዳል። ውስጡ ያለውን ጋዝ መከማቸት ብቻ ሳይሆን በዙሪያ ያለውን ቦርጭ ቆርጦ ለመጣል ወሳኙ ነገር ኤክሰርሳይዝ ነው። ከስፖርት ውጪ ቦርጭን ማጥፋት በጣም ከባድ ነው። እነዚህን ከላይ የዘረዘርኩላችሁን 6 ነጥቦች ብታደርጓቸው ሆዳችሁ መወጠሩን ያቆማል። መወጠሩ ቆመ ማለት በውስጡ የሚከማችሁ ጋዝ ጠፋ ማለት ነው። በሌላ አነጋገር ቦርጫችሁ እየቀነሰ ሄዷል ማለት ነው። ይህ ማለት ትንሽዬ ስብን ለማቃጠል ስፖርት ያስፈልገናል ማለት ነው። ለዛሬ ይዘንላችሁ የቀረብነው የጤና ምክር ይህን ይመስል ነበር። በሌላ ርዕሰ ጉዳይ እስከምንገናኝ ድረስ መልካም ሁሉ ተመኘንላችሁ። መልካም ጊዜ።